ሰላም ሰላም ውድ ተማሪዎች እና የዚህ ቻናል ተከታታዮች ዛሬ የምንማረው ስለ ድሮት ይሆናል። ድሮት ማለት በአማርኛው ድርቅ ማለት ነው። ድሮት ኢን ኢትዮጵያ ድርቅ በኢትዮጵያ ምን ይመስላል? ድሮት ኢዝ ሾርቴጅ ኦፍ ሬንፎል። ድርቅ ማለት የዝናብ እጥረት ማለት ነው። ይህ ማለት ከፍተኛ የሆነ ትነትና ዝቅተኛ የሆነ የዝናብ መጠን በአንድ ቦታ ላይ ሲከሰት ድርቅ ይኖራል ማለት ነው። It is moisture deficit in the soil. በአፈር ውስጥ ያለ እርጥበት አነስተኛ መሆን ነው። Due to abnormal weather condition. ያልተለመደ አይነት የአየር ጸባይ መከሰት ማለት ነው። በዚህ ምክንያት አፈር ውስጥ የምናገኘው እርጥበት በጣም አናሳ ይሆናል። ምክንያቱም አብዛኛው አፈር ውስጥ ያለው እርጥበት በከፍተኛ የፀሐይ ብርሃን ምክንያት ስለሚተን ማለት ነው። It is accelerated by human activity. ይህ ድርጊት በከፍተኛ ሁኔታ ሊባባስ የሚችለው በሰው ልጆች እንቅስቃሴ ነው። ለምሳሌ ሰዎች ዛፎችን ምንም ሳይተኩ መቁረጥ፣ በአንድ የግጦሽ መሬት ላይ በከፍተኛ ሁኔታ ከብቶችን ማሰማራት፣ ኋላ ቀር የሆነ የአስተራረስ ወይም የእርሻ ዘዴ እነዚህን ድርቅን ሊያባብሱ ይችላሉ። Causes of drought. Deforestation. የዛፎች ከመጠን በላይ መጨፍጨፍ። The overgrazing. በአንድ ቦታ ላይ አንድ የግጦሽ መሬት ከሚችለው በላይ ከብቶች ማሰማራት። Overcultivation. አንድን የእርሻ ቦታ ደጋግሞ ማረስ። Desertification. በረሃማነት። እንደዚህ ነገሮች እንዳጠቃላይ ስንጠቀልላቸው በአንድ ቦታ ላይ ሾርቴጅ ኦፍ ሬንፎልን ይፈጥራሉ ማለት ነው። ስለዚህ የዝናብ እጥረት አንደኛና ዋነኛ ምክንያት የድርቅ መንስኤ ነው ማለት ነው። እንዲሁም ኤክስትሪም ሃይ ቴምፕሬቸር ኤንድ ኢቫፖሬሽን ከፍተኛ የሆነ ሙቀትና ትነት በአንድ ቦታ ላይ ድርቅ እንዲከሰት ምክንያት ይሆናል ማለት ነው። ኮንስኩዌንስስ ውጤቶቹ በአንድ ቦታ ላይ ዝናብ እጥረት ካለ ምን ሊከሰት ይችላል? አንደኛው ክላይሜት ቼንጅ የአየር ንብረት ለውጥ፣ ሁለተኛ ድራፕ ሰርፌስ ኤንድ ሰብ ሰርፌስ ዋተር ሪሶርስስ። በአንድ ቦታ ላይ የሚገኘው የውሃ መጠን ሙሉ ለሙሉ ይደርቃል። ስለዚህ የወንዞች የሐይቆች መድረቅ ማለት ነው። ክሮፕ ፌለር የምርት መውደም ወይንም የምርት መበላሸት። ዲክላይን ኢን አንደርግራውንድ ዋተር ቴብልስ የከርሰ ምድር ውሃ መመናመን። ስታርቬሽን ጥማት፣ ፋሚን ረሃብ፣ እንዲሁም ለአዝርት ወይም የሚዘራ የእህል ዘሮችን ማጣት ይሆናል ማለት ነው። እንዲሁም ሎስ ኦፍ ባዮዳይቨርሲቲ በአንድ ጫካ ውስጥ የሚኖሩ የዛፎች እንዲሁም አራዊቶች ቁጥራቸውን መመናመን ወይም መሞት፣ እንዲሁም በረሃማነት እንዳጠቃላይ የሰዎችና የእንስሳቶች ሞት። በአንድ ቦታ ላይ ድርቅ ለብዙ ጊዜ ከተከሰተ ወይም ለብዙ ጊዜ ከቆየ እነዚህ ጉዳቶች ያስከትላል ማለት ነው። ሚቲጌሽንስ ወይ መፍትሄዎች ምን ናቸው? በአንድ ቦታ ላይ ድርቅ ከተከሰተ ምን አይነት መፍትሄዎችን ልንጠቀም እንችላለን? አንደኛው መፍትሄ ፕላንድ ላንድ ዩዝ ኤንድ ኢንከሬጅ ፋርመርስ፣ መሬቱን በስርዓቱ መጠቀም፣ በስርዓት ማረስ፣ ሳይንሳዊ በሆነ መንገድ እንዲሁም ገበሬዎችን መርዳት ወይም ማቋቋም። ድሪሊንግ ዲፕ ዋተር ዌልስ ኤንድ ሃርቨስቲንግ ኤንድ ስቶሪንግ ሬን ዋተር፣ የጉድጓድ ውሃ ቆፍሮ ማውጣት። ድሪሊንግ ዲፕ ዋተር የጉድጓድ ውሃ ቆፍሮ ማውጣት። ሃርቨስቲንግ ኤንድ ስቶሪንግ ሬን ዋተር የዝናብ ውሃ አቁሮ መያዝ። ሪሳይክሊንግ ዌስት ዋተር ኤንድ ቢልዲንግ ሪዘርቫሪስ ቆሻሻን ውሃ ሪሳይክል ወይም ደጋግሞ መጠቀም፣ አጣርቶ ደጋግሞ መጠቀም። እንዲሁም ግድቦችን መገደብ በሀገር ደረጃ። ኢንስቲቲቲንግ አውትዶር ዋተር ሪስትሪክሽን ዩዝ ስፕሪንክለር ኤንድ ፎረስቴሽን መስኖን መጠቀም፣ እንዲሁም ችግኞችን መትከል። እንዳጠቃላይ በመጨረሻ በአንድ ቦታ ላይ ያለን የደን መጠን በስርዓቱና በአግባቡ መጠቀም። እነዚህ በአንድ ቦታ ላይ ድርቅ
እንዳይ ከሰት ወይንም ከተከሰተ በኋላ መፍትሄዎች ይሆናሉ ማለት ነው። ውድ ተማሪዎች ይሄን ካርታ የሚታያችሁ ከሆነ በኢትዮጵያ ውስጥ 3 ቦታዎች አሉ። ዞን 1 ዞን 2 ዞን 3 የሚባለው አረንጓዴው ከለር የሚታያችሁ ከሆነ ያረንጓዴው ግሪን ኤሪያው በምንም አይነት ሁኔታ በድርቅ የማይጠቃ የኢትዮጵያ የመሬት ክፍል ነው ማለት ነው። ሌላኛው ቢጫ የሆነው ይሄኛው ከለር ማለት ነው ዞን 1 ይባላል። ዞን 1 ተብሎ የሚጠራው የኢትዮጵያ ክፍል ነው። ሌላኛው በደም ደመቅ ያለው ቢጫው ደግሞ ዞን 2 ወይም ዞን 2 ተብሎ ይጠራ ነው። ቀዩ ደግሞ ዞን 3 ይባላል። በከፍተኛ ሁኔታ በድርቅ የሚጠቁ የኢትዮጵያ ክፍሎች ማለት ነው። ስለዚህ እዚህ ጋር አፋር አለ፣ ሶማሌ ሞጋዴን አካባቢ አለ፣ ነቦረና አለ። እነዚህ ቦታዎች በከፍተኛ ሁኔታ በድርቅ ይጠቃሉ ማለት ነው። ስለዚህ ኢትዮጵያ ላይ 3 ቦታዎች አሉ፣ ዞን 1 ዞን 2 ዞን 3 ሶ ዞን 3 ኢዝ ሃይሊ አፌክትድ ባይ ድሮት። ኢት ኢዝ ኦል አባውት ቱ ሊስን። Thank you for listening.